ሶስት ሳምንት ከሆነው አንድ ሳምንት ሞላው፣ ሁለት ሳምንት ቀረ። እንግዲህ በሁለት ሳምንታቶች ናቲን ተይበሏት ግማኑ አንተተው አባ አከሚያፍቶ ግዴታ አልሞት ብያችሁ ነው እንደምትገሉኝ እንደዛ አርጋችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ወዲ አግሬ ልጆች እንዴት ናችሁ? ሰላም ናችሁ? በእያላችሁበት ሰላማችሁ ይብዛ። በነገራችን ላይ ይሄ ነገር በጣም ስለበዛ ነው ቲክቶክ ላይ እንደዚህ ያረጉ ፖስት ያረጋሉ። በጣም ያናዳሉ። የምሬ ነው። ቤተሰብ ሊኖረኝ ይችላል። ቤተሰቦች አሉ፣ ዘመዶች አሉ፣ የሚፈልጉኝ ብዙ ሰዎች አሉ። ሰው ዝም ብሎ የሰው ቪዲዮ አንድ ሰው ሞቷል ብሎ ፖስት ያደርጋሉ። በተለይ እስር ቤት ባለውበት አስኪ ቦታ ባለውበት ቦታ እንደዚህ ብሎ ፖስት ያደረጉት ቲክቶክ ላይ በቃ ማስጠፋትም አቅቶኛል። እኔ ስንት ሰው ጣላት እንዳለ አላቅም። አንዳንድ ሰው ዝም ብሎ በቃ እኔ አላቅም ወጮኛ እሺ ስለምስክ ስለምጫወት ቀንተው ነው ወይ ደሞ ሊያናዱኝ ነው ብዬ አስባለሁ። አሁን እዚህ ቦታ ሆኜ ምንም ያስቀናኝ ነገር አለና ነው እስር ቤት ሆኜ እንደዚህ ሞቷል ብለው ምናምን ፖስት የሚያደርጉት? ፈጣሪያቸውን አይፈሩም? ችግር የለውም ሌላ ስድብ ይሳደቡ፣ እኔ አልሰማቸውም። ኮሜንት ላይ መጥተው ይሳደቡ፣ የፈለጉትን ነገር ያድርጉ። ግን እዚህ ጋር መጥተው ፖስት አድርጎ በእኔ ቪዲዮ ላይ ጀማል ሞቷል ብለው ፖስት ማድረግ ማለት እስቲ ተመልከቱ። አረ እኔ ምን አይነት ዜጎች እንደሆናችሁ አላቅም። ሰው ብዙ አይነት ነው። ምን አይነት አስተሳሰብ እንዳላችሁ አላቅም። ብቻ ነው በየቀኑ አዲስ ቪዲዮ ፖስት እያደረኩኝ ነው እንጂ እስቲ ስታስቡት እንደማንኛውም ሰው ሚዲያ ባይኖርም ቪዲዮ ፖስት ሳላደርግ ቀርቼ ማለት ነው። አሁን እቺ ልጅ ፖስት አድርጋለች እንደዚህ ብላ ማለት ነው። ሴት ናት። ቤቷ ውስጥ ገብቼ ማለት ነው የሆነች እልም ያለች አሮጊት። አረ የምር በጣም ምታስጠላ ማለት ነው። ምን እንዳረኳት አላቅም። እና እኔ ግን ቪዲዮ በየቀኑ ፖስት አደርጋለሁ። ሰው እንዳለሁ ያውቃል። በዩቲዩብም ሆነ በቲክቶክም በሁሉም አለሁኝ አልሐምዱሊላ። ግን ወይ ሸበካዬ ወይ ስልኬ ተወስዶ ከሚዲያ ላይ ብጠፋ ሰው ምንድን ነው የሚለው? እውነት ይመስለዋል። ምክንያቱም እስር ቤት ነው ያለሁት። የሆነ ነገር ሆኖ ይሆናል። እውነት ይመስላል ማለት ነው። እንኳን እዚህ እስር ቤት ሆኜ አይደለም ውጭ ሆኜ ግን እንደዚህ ብዙ ጊዜ ፖስት አደርጓል እኮ ጀማል ሞቷል ተብሎ ሲሰሩብኝ ሰውዬ ደወለ በሜሴንጀር ደንግጠው ምን ብሎ ነው የሚሞተው? ሰላም አልነበር እንዴ? ቪዲዮ ማታ ለቋል ምናምን እያሉ ይደውሉልኛል ማለት ነው። አሁን ግን እዚህ ቦታ ሆኜ ሰው ይደነግጣል፣ ያስባል። ቤተሰብ አለው ብላችሁ አታስቡ? ምን አይነት አስተሳሰብ ነው? እና በጣም ገራሚ ነው። ብቻ እስቲ ምርጦች ምን ትላላችሁ እንደዚህ አይነት ሀሳቦች? እኔ እንኳን አለሁኝ ይኸው ፍንድቅንቅ እያልኩኝ አልሐምዱሊላ አለሁኝ። አልሞትም ደግሞ ለምትወዱኝም ለምትጠሉኝም ኢንሻአላህ ፈጣሪ ካለ አይቀርም። ሰው ብሎት ሳይሆን ሰው በጠላኝ ወይ ደግሞ ሰው ስለጻፈው ሲሆን አይደለም። እና ወይ ደግሞ እንደዚህ ብለሽ ፖስት ስላረክሽኝ እንዴ ፎሎ ልታገኝ ነው? ምንድን ነው ያለ ኮሜንት ማለት ነው። ይገርማቸዋል። አንዳንዱ ደነግጣል፣ አንዳንዱ ደግሞ ውሸት ነው፣ አንዳንዱ ይሰድባታል። ማን ነው ሙልጭ አርጎ? እና አይደብራትም ልጅቷ? እንደዚህ አርጎ እየሰሩ ነው ያሉት። እኔ እንደዚህ አይነት ሰዎች ጤነኛ አይመስሉኝም። ምክንያቱም ይሄ እንኳን ለእኔ አይደለም ለማንኛውም ሰው አይገባም። ሰው ልጅ እያለ ሙቷል ተብሎ ፖስት አይደረግም በፍጹም። ይሄ ነገር ሼር ሊደረግ ይችላል፣ ሊሰራ ይችላል፣ ብዙ ሰዎችን እንትን ሊል ይችላል። እንዳውም እናት ጋር ቤተሰብ ጋር ሀገር ቢደርስ ተመልከቱ፣ ቤተሰብን አስደንጋጭ ነገር ነው የሚያደርገውና እኔ ስንት ጠላት እንዳለኝ አላቅም። ግን ችግር የለውም፣ ስንት የሚወዱኝ አሉ። ኧረ የሚሰፈሰፉልኝ የሚፈልጉኝ ቤተሰቦች አሉኝ እንዴ። ባንቺ የምጠራ ወይ ደግሞ ባንቺ የምሞት ሰው አይደለም። ገና ብዙ አስባለሁ ከዚህ ወጥቼ እስር ቤት ብገባም እንኳን ለስምንት ወር አይደለም። ሰው ልጅ እኮ 20 ዓመት 10 ዓመት ተፈርዶበት ከእስር ቤት ከፍርድ ጨርሶ ሊወጣ ይችላል አይደል እንዴ? እንኳን እዚህ ስደት መጥቼ ተይዤ ችን ትንሽ ቀላል ጊዜ ተይዤ አይደለም። እና ተስፋ አንቆርጥም፣ ገና እንኖራለን። ገና ብዙ ነገሮችን ለማየት ብዙ ደረጃ ለመድረስ አሳብ ያለንና አላማ ያለን ሰው ነን። እንደዚህ አይነት የወረደ አስተሳሰብ የምታስቡልኝ
ፈጣሪ በቃ ምን ልበላችሁ ፈጣሪ ይመልሳችሁ። እኔ አረግማችሁም እንደናንተ ወርጄ አልሰርባችሁ። አሁን ይሄንን ምላሽ መልስ ቲክቶክ ላይ አልሰጠሁም። እዚህ ጋር ምርጥ ተከታዮቼ እንድታዩልኝና ይሄን እንግዲህ እንድታውቁልኝ ብቻ ነው እዚህ የመጣሁት ዩቲዩብ ላይ እንጂ እዛ ጋር ቲክቶክ ላይ አንድን ሰው ሲሰርባችሁ መልሳችሁ ከሰደባችሁት ወይ ደግሞ ካለቀሰላችሁ ካለቀሳችሁ ኮሜንቱን ከመለሳችሁ በቃ እሱ ጋር መመላለስ እሱን ከፍ የማድረግ እሱን የማስተዋወቅና የመሸነፍን ነው። በቃ አንድን ሰው እንደላይ ማለፍ እንደዚህ አይነት ነገሮችን ተሳዳቢ የሆነ ሰው በጣም መጥፎ ቪዲዮ የሚለቅን ሰው አለመከታተል ኮሜንት አለመመለስ ቢሳደብም ዝምታ በዝምታ ማለፍ ማለት በቃ እኔ ነኝ ማን ነው በእንትኑ ማሸንፈው። ስለዚህ እኔ መልስ አልሰጠውም በዛ ወርጄ ከነሱ ጋር ገና 2000 ፎሎ ይዛ እዚህ ጋር ዛሬ እኔን የገደለችኝ ነገ ስታድግ ደግሞ ገና ብዙ ትገላለች ማለት ነው። ስለዚህ ለነዚህ ወርጄ ኮሜንት አልመለስኩም። ለዚህ ነው እስቲ አስተያየታችሁን ምን ትላላችሁ? ለእናንተ ራሱ ይሄንን እዚህ ጋር ፖስት ማድረግ የራሱ አስፈልጊ አይደለም ግን በትከቡ ቲክቶክ ላይ ብታዩ ሁለት ቀን ሆኖታል እና ዛሬ ያለው የሌለ ብዙ ሰው አይቶት ሼር ተደርጎብኛል ወዴኔም በራሴ እኔ ፍሬንድ የሆኑን ልከውልኛል። ብዙ ሰው ደንግጦና ብዙ ሰው ሼር አርጎብኝ በጣም ነው ያስጠላኝ። በቃ የዛን ቀን ቪዲዮን እንትን አርገው ነበር አስቀምጨው ወደ ጓደኛዬ ሼር አርጌ ተቸው ነበር እንደዚሁ መልሼ እስቲ ምን እንደሚለው ያለው በዛም ብዙ ሰው አላየውም ነበር። አሁን ላይ ግን ብዙ ሰው አይቶታል። ኮሜንት ጽፌ ነበር በውስጥም ጽፌ ነበር አልጠፋም። ሪፖርት ማርጌ ነበር ግን አላጠፋም። ሪፖርቱ ምንም አይነት ጥፋት እንደሌለባት ነው የሚነግረኝ። የተጻፈበትን አማርኛ ጽሑፍ አላየምና ነው። ለማንኛውም ስለተከታተላችሁኝ አመሰግናለሁ ምርጦች። ሰላም ነው። 3 ሳምንት ይላሉ። 3 ሳምንት ከሆነ 1 ሳምንት ሞላው 2 ሳምንት ቀረ። እንግዲህ በሁለት ሳምንታቶች በሁለት ሳምንት ውስጥ 102000 ሰው ይገባል ማለት ነው። አስባችሁታል እንግዲህ የተባለው በቀን 3 አየር ነው በራራ የሚያደርገው እንደዚሁም በሳምንት 3 ቀን ማለት ነውና በሳምንት 9 በራራ ይደረጋል ማለት ነው። አንድ በራራ 400 ቢዝ በሳምንት 3600 በራራዎች ህዝቦች ናቸው ወይም ወገኖቻችን ናቸው የሚገቡት። የተሰጠው ዜናው የሚለው ከሆነ 3 ሳምንት ነው። አንድ ሳምንት አልቋል 2 ሳምንት ቀረ ማለት ነው። በዚህ 2 ሳምንት የሚገቡት ደግሞ 720000 ሰው ብቻ ነው ማለት ነው። እና እንዴት እንደሚያስቡን አላቅም ብቻ ከምር የመንግስትን ወሬ በመስማትም አንዳንድ ኡስታዞቻችን በጣም እናከብራቸው ጉዳያችን ችግራችን ችግራችን ብለው ሌሎች ሳይጠይቁ ጠቅላይ ሚኒስትሩን ድረስ በፓርላማ የጠየቀልን ውዱ እንኩ ኡስታዛችን ኡስታዝ ካሚል ሸምሱንም እያሳሳቱት ነው ማለት ነው። እና ከረመዳን በፊት ይገባሉ ተባለ። ረመዳን ወር እንኳን አልቀረውም ማለት ነው። ደረሰ ረመዳን ደረሰ። ወገኖቻችን ግን በእስር ቤት እንዳሉ ናቸው ተረስተዋል። በእነሱ የተዋቀረው ኮሚቴም እንደምታውቁ 3 ጊዜ ስብሰባ አድርጎ የሶስቱ መግለጫ አንድ አይነት ነው። በቃ ኮፒ ተደርጎ የመጣ ነው ይመስላል። ምንም ለውጥ የለም። የመጨረሻው የሶስተኛው ብቻ የውጭ ጉዳይ ሚኒስቴሩ እንደመቀ መኮንንን እንደ ቅመም ጣል አርገውበታል ማለት ነው ዜናው ላይ እንጂ ሌላ የተለወጠ ነገር የለም። የተለወጠ ነገር ማለት እባካችሁ እነሱ መቋቋሚያ ምናምን ምናምን የምትሉት ነገር ተውት በቃ። እነሱ ሀገራቸውን ነው የሚፈልጉት፣ ቤተሰቦቻቸውን ነው የሚፈልጉት፣ ከእስር ቤት ነጻ መሆን ነው የሚፈልጉት። እንዴ አንድ ቤት ታጉረው የሁላ ህዝብ እንዴ! እዛ ገበሬም ከሆነ አባቱን ይረዳል፣ እህቴም ደግሞ እናቷን ትረዳለች። ኸላስ እናንተ መቋቋሚያ ምናምን እያላችሁ ጊዜ እንትራል። ከዛ ድረስ ስንት ሰው ነው በረሃብ የሚያልቀው? ስንት ሰው ነው በህመም እንትን የሚለው የሚሰቃየው? ኧረ ፕሊስ ፕሊስ እዘኑላቸው ፕሊስ። ፍትህ ለእስረኞች ፍትህ። በሳውዲ አረቢያ ለሚሰቃዩ እስረኞች በጣም ነው የሚያሳዝነው ከምር። በቃ እነሱ በጉጉት እየጠበቁ የሚሆነው ነገር ሌላ፣ ከዛሬ ነገ ይሳካል ሲሉ የማይሆን ነገር ያማሉላቸው።